لينعش خص قلينا لينعش خص شاق عمرس قط سو جبر زو زيمنيز خوات زو زير فيش تكرتي ونوس قارنا شو وز ملاسن فاتر شو خرز و جنت ليت دازنوس سرش تنع قنود بلاك لل عرش نبي رارقي سو جبر زو بكن دازو عبت زو قريت جيك بنانسم سرش تنع قنود بلاك لل عرش نبي رودي قطه دكتور ملاس بكون نن ويك تونكون قشت تمز رئيس نجسمار بلاك لليل سيزن نقطة سيزن مليون هكتار زبه تهرو جاري زيرا سيفن شاكو ننت كواريز كورانا زوشي ووز ملاسنز هاقر اكبر رجة سورن مليون هز بلاك لليل زمركوش لاو نقطة سايكا مليون هزبه خورزو كببن نواقنغر صافيش تواز نرغالي ساكو ادوه انشك سادك سنانسم عرشيني زو زيرفر تسفى ماليشتكو بلاك لزو عرشيني بيرو ديكوتا دوكتر ملاكو مكونن بلا تيليفجيني جيك صافمو وينتيز عرشيني زو زيرفر چارر توانو ازبوغ صافيش توك او ساستل شنس كيرم خورزو جنت فاتر شاجين المختنان سكير ساكو سببان سراش نواقنو دويك تنكو كورونا فيروس كستت بتشا 4 مليون كونتال اهل غاب يفطرال تبلو نو متاسبو كورونا فيروس اسلنويز جو 4 مليون كونتال طرزو بيتا فاطر شكوشتين قاليشتون فرمرانيسكو استايتا مليون اتا بيتا فاطر شكوشتا قايشتاكو اغان سكم چاريت چيزنگزو سف فلولود مدبنيا خالد رزنويز ديكو كورونا شويز ملاسن ترتچلو خرزو جنتد خاگری زندم کلی زندم مانه بیتر شیفن نکینیم خاله اگرن سرشناس بند. اندها گرم اندها کللم این گپل مملت اکدانی تن کسای کسی نیالن. آرشنی زیر فنوس آدنانس من ماریستو زیرا آرشنوس من گیبر لیگی سانس بنزوک توارند آرشنو بنزو آقند گالسن ماریستو زیرا آرشنوی چکسای سایستوز اسلو جنتک سانس من اجنگیزوز من لیگزوگیزوز خاله اگرن سرشناوم یعنیم کم. زرمی ابازو آکالاتم سفافی ماریت نوراچو. የሚፈልገውን አይነት ዝር በሚፈልገው መጠንና በሚፈልገው ጥራት ዝሪያን ቅሰነውዙ አልሰቋ ካላንድም ፈራቆ ዝበጻይን በንሽተው ዝሪዙ አይነት በንሽተው መጽነይዙ በንሽተው ይርቴ አልስተነ የውም ግዝጨቴዝ ማጽንጽንሸው ወይዝ አልስተነ ቸልሰው ሰብዙ ኻለይ ፕላን ሰራሽን ኩኑን ጽንኸይዝም ቺዝን ኩኑን እንቅዝቅ በንዘቁ የነተም አውማው ስፍሬ ልክ ቲስማምጥነ ቸለቁ ዝረድ ማርጽን አስልና ጦሾኪን ሊግዘው ግዙ ኻለይ ጽን ኩኑን እኔንትም ሩዘናንስ በንዘቁ ሚየጉይጥ እቻዘነው በንዘቁ መካናይዜሽንም ጽብጋንስክ ንታት እቻዘነዙ ሰብድ ሰራሽናን ጽብኑ የመካናይዜሽን አሉ እነሱን ማሟላት ሁሉ አቀደን እየሰራን ያለንበት ሁኔታ ነው ያለው እንኮሪዝም አርኪኔጁ ዚርፍር ግላውላው አክምዳሮች ሰብል ግሪሰኖ ሀገር ቃዝኑ አቃንስክ ሰብዝ ጎት ወየብ ቻዝነት ቶሽን ጆዋቀኑር ጋርጽን እንቻዝነ ሰብዝ ጎት ወሰናን ሰራጅ ተማቀኑ ድሙ ይክተንኩም በበቂ ማያመርትባቸው እርሻዎች አሉ እነዚህም እንደስከዛሬው እንዲሁ የምናሳልፋቸው ሳይሆን አጡስ ጊቨርዛቆ ቻዝንኩም እንዳትም እንዝበው ግትነ ዝሚን ዲኩሰነ ዋቂንቀት ጦሾው ግብርድ ናስተና ማተን ጻጀጉ ይጥጅግ ማህርኸርሸነው ሰራሽተነ ጻቪናው ንጽብነድ ንግስም ዲቁ አጥልቃን ቺዝንግዞክ ሰብን ጻምጭንገን ዋቀንስክ ኢንቨስተራን ዲጎ ዲኩሰናንስ ቸልስቸቋንሽም ጁኔል ጽበቁ አትረቁ ሸብላን ደማርጽና ውሸብልዳ ስልጥነ ጻብናው ለአምሬ ዛሮሽን ሊቅጥነ ኮንትራትዝ ይውና ግዊዝን ግብርዝን ጻጥነ ጻበነው ዙ ሰብድ እንቅ ጁኔል ሰራሽነ ንጽብነድ በማስተላለፍ በውል በመስጠት ማለቴ ነው አርሰው አምርተው እንዲከርሙ የማድረግ ስራ በሁሉም አካባቢ ይሄን እየሰራን ነው ያለው ኮሮናዙ ቫይረስም ከስነዝ ግብረዙ አንጻቆዲውም ህይተ ጉዝጨቴ ዙጥ በንፊትናንስ በበረሃዙ አብጠድ እናምሬት ቆጨችን ዛይየን ወደን ስራይስታም የዋቅረዝም ዊሰዩንኩም 86 87 ሄክታር አካባቢ ላይ የእንቁላል መፈልፈል የተገኘበት ሁኔታ ነው ያለው ሰውጠርን ዋልጠዝመ ሰውጠርን ላንጠ ሄክታር ዝበቀሎና ማልሽትችን ሸክ ነናት እስታብሽቶ ፍልልዌዝ ላንጠርን ሄክታር አጠዝበ አንጸኹረዙ ኬሚካል ትንሽተጉ ነንም ጉዝጨተድም ሙየጉሬድም እንደ ዩኒቲል ነቃቅ ለወርሸናውዝመ ኻሰሰዙ ሰብ ሰራሻን ጊግቨነው ሰብድ አተርዘን ቃጽልነጡ ሸኩ ባኽሉ ጊደነ ሰራሽተውድ ባኽሉዊዝ ኬሚካል ትንዘነው ሰራሽተውድ ቆሽ ኬሚካል ትንዝነኩን እጅርዙ ኻይል ዝማነ ሞተርድ አሩሽን ሰራሽነኩን ንዝንያ ቀው ጽብሽ ቆሽ አውሮፕላናን ድቅ አስልሽን ጎየቁ ናይ እንሰራለን ከዛ በላይ የሆነ ካለ አውሮፕላኖች ሁሉ ሬዲ ናቸው ብላክል ለአርሽኔ ቢሮ ማህነይስ ችተችቶ ቢሮ ዝግዲ ቆጥ አኳም ትዙ ሴፍትኔ ትዙ ሰባንድ ወይ አህመራ በረቂ ሰጭሰን ጋዝ ግብለ ወርዴ ለወርድንኩ ተሮ አምሬዝ አኳት ረጅሎ አፍርት ዙ ቲግብራንድ አይር ጉደነስ ኬርም ሻቀኖድ ጋልጽሽትኩ ቆሽተተም ድረጻይንኩ
بلاکلل آرشنی بیرو مخنیز چه تچتا کلرزو بیروزو دیکوه قاق کمتانیز افرتزو سیفتنی تازواز قبروسی تفشنیز سارشتاو افرتزو تیگ براند لوردنانس ویخ مراویر اکتیسن گازگی بلوردیز وکاوون کن وردیل قبروسی تفشنیز سارشتاو کندنگنتزم جوند فرزنوزو تیگ براندم دمدمشتون کن ویچه تا نگوس بایرس گازگی بلوردا که تا قبریزو سبتانگند قبروسی تفشنیز کندنگند کنشنویز بوگو اینا قرده دزازو کندنگنل کندنگاوینون کن انم ክንድንዙ ለምራለምር ነይል ጸጋዊ ነገዴት አስከዝምኩ እዚ ትምርተ የነበረው ትምርተ ጥረት ነበርን በጣም መከራና ክርታታ ነው የነበርንኛ ክንድን ቸነንሰ አግሮ ለቀራዊ ነው ክንድንዙ በጣድ ሀትመላቀን ወይስ በርሰን ክንሰነንስ አቅምዙ እጅንስ አይነቅ እንደነው ቸላቁም ነው ይነጋቢል ተርናንድም ደዘል ክንደነው ቸላየቁም ነው ፊጌዝ ጸርኸዝ ጣይትዋም ክንደነው ቸላቁም ኩይነ ሰራይት ተገ ታጅተ ተገርገ ዳጥን ይርሽ እንኳ እፈርድ ዳቃቁም ቀሶ ገበ ምቸምች ተቁ እንከ ገበደከ ቻጋን ወይስ እምጥንገዚን ክንድንወድ ቀሶሉ ጣቃናን ስክም መልቁንም ይንም እምጥንግና ኩኑን ትንሾችም ትልቆችም ደረጃቸውን ይዘው ተመርቱም ገብቷቸዋል እነሱም ቀርቶ እኛም ተደስተነል ነው ነበርሽ ወላጆች ውስጨታ ቢረስ ደምሴቆሽ ጋዝጊ ብለ ወረደ ባቡ ቀበሌ ዙ ጽበታን አንድ ሐጽረን እፍርዘነውዝማ በጥዝማ አግዙ ኃይን እፍርቲዝ ይነጁነድ አልቋዘ ሲረነው ቸልኩ ይናዘላዙ ወይድም እችምናን ወንገንኩ ይሄ ተፋሰስ ይሄን ተንሲመጣ ተከበረ ተተከለ እንጨት ምን ቋንኔላ መንጠስ ይሁላ አድጓል ተከብሯል አንድ መዝውር የሚለለም በዘበኛ ነው አሁን የምትጠበቀው የታክልቱ ፍጥሮታ የሰብሰራሽናን ስቅ አርሸጣነኩኑን እንቅ ዘፍሱ አይነተ ድቅ ጣቂስችንነኩኑን ቲግበር ለምረን ሰራሽናን ስቅ ቀሶሎ ጣቃልነኩኑን ሰራሽኖል የትበክና የንም ዘብኻየው ቃጽርነኩኑን ቀሶ አያችንናውየን ውሸብለ ድም ተገደክችትን አተክልት መፍረምራ ቴክሊን አርሸጣቀነው ቻልንኩ ለሆን ለምን ተፋሰስ ተቀዘቀዘ መቀዝቀዙ ማለትም ዋና ጥሩ ሆኗል ይው ለይህ ለሜዳ የተፋሰስ ለይህ ለሜዳው ደጀን ሆኖና ለይህ ለራሹ ደጀን ሆኖና ላክልል አርሽኔ ቢሮ ቴክነተ ሊቆታ አትማርቆስ ወንዴን ታጋቢስ ወይህምና በረቅ ሰይሰን ተግር ሃዮ ክንድንንጥዙ እጅን ጻየው እንዝጋም ጁነዙ ጎየ ጎየንድ በራኸ ፈራቃንስ ሚቻዋቀኒዊዝ ትክሰድክሰናንስ መንግስቱ ከበስከስና አቀብርዱ ሲትብዘነው ሰራሸ ነው ጦሽን ጻየው ማርጣቀኖድ ቃለኖ ቸልኩኒምኩ ወምራ አብይ ሰባስታ ድርዞን ያለነው ጋዝጊብላ ወረዳ ላይ ነው ያለነው አሁን እንግዲህ ያለንበት በልማታዊ ሲፍትነት የተሰራ ትምርት ቤት አለ ከዚህ በፊት ቀድም እንደገለጹት እንዳያችሁት ዳስ ላይ ነበር ሲማሩ ወይ ሐመረ በረቅ ሰክሰን ጋዝጊብለ ወረዴል ቺንሽናኩን እፈዙ ሲፍትነትስ ኩንሾው ክንድን ቺንሻኩ እንዝ ቦግ ደዘል ክንድማው ዊንምኩም እክል ጁኔል ፊርማ ዊንም ክንንወድ ዚየዙ አቁ ኩንሽ ቀሶ ገበቃልነኩን ሲፍትነትስ አጽበር ክንዝ ዚር ፊልም ሰራሽ ነው አቀኖት ቲግበርዝ ደደረስ ነኩን በጥዝማ አግዙ ኃይን ኦሾ ሰራሽት በንሽቶ ልመድ ሩድኩ እንጁኔል ማርስሽ ተቴን ለሰሜን ወሎ በተለይ ለተከዝ የተፋሰስ ዋና ስለሆነ ሁሉንም በስናካላዊ ሰርት ነው አንዘልቁ ለዚህ ከሎ ማገግም ያስፈልጋል ማለት ነው ብላክልል አርሽኔ ቢሮ ሴፍትኔት ፍርትዙ አጽበዝ ኩረዞች ክሰጻይ ቆቅድ ከበነው እስከስና ቀብርድ አብርዘነውዝ አርሽኔል ተክኔል እንዝንም ክንድንዙ ዚርፊል ትኩርስ ጻበቁ ቲግብራን አክኑሹጥና ከበዝመ ቲክን ከነጻፍኩ ዲቆኩለርንም ታኒስ ሂዘጅልወዝ አክኑሻዊኖ ቲግብርድ እናምሬስ ሀትሸዋቃንድ ተሯምሬስ አኳትረጅልወ ፍርትሱ ቲግብርድ አይርጉደነስ ኪርመኩ ለወርድንዙ አይነተ ልመድም ሀሰብ ለምረናን ሳቃኖድ ጋልጽሽትኩ ድርዙን ሳስስማ ደንዙ ዳህን ነይር ሃይሰናንስ እንቅርችን አርጉይጥ ድንታችን ረፍጥን አር ጋልጽሽቱ በላክልዙ ጁኖዝ ድርዝ መድረዝ ኩንሳት እፍርት ሃይሰነ ስልጣን ጉሬድም አልማቅበተ ግስ ኪብርሾው ጁኖዝ ግሬድ ሚርስ ጋልጸነዩ ኩ ቆሽተተ ሚዝሬስ ንጉስማሩ አልማቅበ ደረጀዝ ዮሚና ሀግርሸትል አየር ንብርዙ ለውጣት ኸዮ ጎታ ቃምተረ ነውር ቺተቺተ ቋዝመት ቃሊስ ነው ደን ጭፍሽፍሸኖ ብዛሩ የድ ዘኖዝነ ጁነ ቢክልሸኖ ቆሽ አየር ንብርዙ ለውጣ ይዘይነተ ምላሰን ጥንጋይ ክልል ይዙ ደንዝ መድርዝ ቁንሰስ ፍርት ሃይሰነ ስልጣን ጉሬ አይነተ ዳይሬክተር ዶክተር ብላይና አየለ አለም ዙጁነዙ ግሬድ ሜሬሲንግ ዩሞ ጋዜጣ ዙ ጋር ሳይዝ ዩነዙ ሃይሰን ደ አትርዘነው ኢኮኖሚዙ ሊግዝመ ከብርዙ አርዌል ጉልም ዶሚነ ወይንም ቺንገር ጻይዋቀኖ ልብስንኩ እዛ ህይወት ባጣን ቁጥር አንደኛ የመድሃኒትነት አገልግሎት ሊሰጡ የሚችሉ ህይወቶችን ነው እናጠፈው ሁለተኛ የብዛ ህይወት መመናመን የምግብ ዑደትን እና የምግብ ሰንሰለትን ፉድ ዌብና ፉድ ቼን የሚባለውን በማናጋት ንጻሩ የድ በኖዙ ቀበክ ለወትራ ጥላዙ አገግለዝ ግሪን ጠንገቸለው ቺተይቶቁ ርሄጥድ የንድስኖድ ሊነተልቆሽ ንጻሩ የዙ አቢታን ፊረኖ ሆሮዝ ጅል ወዲየውም ሆሮዝ ጻያ ጻይሽ ንገድ ሳይሰቅ የኖዝ ሆዝ መኾሽ ታብዙ ዲምቅሽንድ
ዘባዘን ወቀነስ ንቅጾ ዚራ ድዝን ጠነዝማ ጾዛም ንቅስተ ዊንም ፈራተ ጻበነ ዙአቅንተኩ ዊራዙ ዚራ ንቅጾኑ ዙአቅንተ ስራተ መከዳርደም ዘባሰኩም በሽታዎች የሚስፋፋበት ሁኔታ የወራሪ ዝርያዎች ወራሪ ዝርያዎች የመበራከት ሁናቴ ስርዓተ ምህዳር መዛባት ነንዶ ዊነጉዝማ አርቅሽተ ሀግሩዚራ አቆቁጣታን ድዝጋም አርቅሽት የቁጣታን ቲክሽጋም አቃንሰ አርቅሽተ ጉዝማ ሀግሩዚራ አቆቁጣታን ዱይሰናንሰ ትኩርት ስራሽ ተጣጦሽ የነ ዶክተር በላይነ ጋርጽ ስልጣን ጉሬ ስራሽ ነንግንድ ድዘጉዛሩ የጥርከበናንሰ ጁነር ሀይሰናንሰ አግሮ ብዛሩ የጻየቁ ሀይሽተክስ ፍሊል ሊሚሽት ነጻበነው እግዝግዝጋም አቃኖ ልብስንኩ እንደ ክልላችን ከፍተኛ የሆነ የብዛሃ ህይወት ሀብት አለባቸው ተብለው የተለዩ ይና ክልል ይዝጋድ አግሮ አቆ ንቅጸ ሬዙ ጻየ ጻየቁ ማይ ይሽትን ኬትን ጎየቁ ሶርግኒዝ ጓንጥነ ሊሚሸኩ ፈጥረኩ ደናንድ ክልል ሀይ ሳሙን ዝቦል ባቸው ተብለው የተለዩ ወደ 30 የሚደርሱ ጥብቅ የተፈጥሮ ደኖችን ክልሉ እያስጠበቀ ነው ያለው። ደረጃ ጨበቅጽቦ እቀበርድ ብዛሩ የዲዮ ንቅጾ አር ወልብተነው ጁነር ሀይማው ዲዛይነር ጣበነቶ ሸንገድም ዶክተር ብላይነ ዊክትንኩ እናቶች እንደሚያመለክቱት በየአመቱ ከ6000 እስከ 7000 ህይወት ያላቸው ፍጡራን ጻፊተው ካዝነ ከጥር ቃሊስ ነገድ አምረቀ በቋል ተሽኸት ላንተሽ ኸላሽ ቺሞቆሪ የጻየቁ ፍጥረተን እንቸና አልፊንቲስ ድዝሞክ ነስየ ዋልተሽኸት ላንተሽ ኸላጢስ ቺሞቁ ፍጥረተን ድዝሙ የነቴን ላው አምሬስ ወርቆተ ቋጨ ቺንዞ አቅነድ ልብተኖ በንዘው ድዘቁርቆሽ እንሰስ አንጠነቸልሞክ እጽዋተንም አንጠቸልሞክ ጠቅለዝ ግና ናይ ድዝሙ የነት ድዘቁርቆ ቋቂንቀ ቆይሸቁድ ድዞክ ፍጥረተኒል ምታሩ ይሄድ ሚስርተቁ ላጥን ፍጥረተንድም ላብታ ሀደገልየን ሊሞድ አቀንስቅም ንቅጸሩ ይሄ ኸየው ጻያ ቀኖድ ቃልን ይናንቅ ፍጥሮ ጻየድ ሊሚድና ንቅጸሩ ይሄድ ሀየኖዝም ዚልቅታቆ ጁነዙ እፍረት ደደደስና መጠበቅ ዘላቂ የአካባቢ ልማትን እንረጋግጥ እናምረይዙ ጁነዙ ሀይሰነግሬድም ግንብት ለርንሶጠ ሊገሻው ስጭሌን አምረሰኩረት ይናሀግርሽትን ለርንላንተ ትረጊዝዝ ይናክልሊዝነርቆይ ለርንሻቆ ትረጊዝዝ ብዛሩ የል ሀይሰነውዝ ይና ጁነዙ ዳንነ ደደደድስነ የውቃወቃልዝም ኪብርዲኩ ጣናት ኪዚል አጋልሽ ተንቦጭ ዞ አርመዴ ትግል ሰናንስ አግሮ ለቅረጻብሽ ተጣጥ ወሸንገድ ብላክል ላውርጭ ተጭተ አተመስገን ድሩነ ጋልጽው ጣናቱ ኪዚል ብጥዋ የነርች ተጭተ ቁጽዋታን ቲክል ሸነውጥ ወሸንገድም አውርጭ ተጭተ ድቋሽን ጋልጽን ኩን ቋሽተ ተሚድረጻይን ኩን ብላክልል አውርጭ ተጭተታ አተመስገን ጥሩነ ጣናቱ ኪዚል አጋልሽቶ እንቦጭ ዟር መድ ሰናንስ እጅንዝማ ሊግዞ ጊዝዙ ሀለይዝ ሊበሊብን ጻብሽ ተንገድ አርቂስሙ ልክ ፖለቲካው ነው የተባለው እውነት ነው። ግን ማህበራዊ ሚዲያው ላይ የሚራገበው አንድም የእንቦጭ አረም የሚያጸዳ የሚነቅል አይደለም። እሱም ሊያስ አግሮ ፖለቲኮ እኮ እማኔ ገረዱ ድምቅሽንል ዊግሾ እንቅ እንቦጭ ዙ አርመድ ድሰነንስ ከባውም እኔን ጎውስጠጦሻውም አጣጡ ሾድ ሀግርሽንስ ጎትዙ ጽጋ አቃየነድ እክሰዩነ ጦሸኩ እክሰዩነንስ ቆሽ ጣነ ኪዚዙ ጁነድ እፍርዘኖ አምር አምር ትግደስ በረኖ ቲግበር አየውም ፌዴራል መንግስት ከበጻመንስ ኢነንቅም ኢነ ሐሳብድ አልሰኖ ሀይሽተው ጁነድ እፍርዝነው ዚያ ሀደገት ለኖድ ዳቃውም ያችንም ሐሳብ ያለን ሰዎች ሐሳባችንን ማዋጣት አለብን ማለት ነው። አውርጭ ሰጭ ሰተድ እንቦጭ ዞ አርመድ ስናንሳ አይነት ነይዝ ጁነር ሀይሽታን ታህን ሀንሻን ኢነንቅም የነኩሰድ ጻብነው ዚልቁዝ እክሰተር ጠንር ሰብትነጡ ሸኩሚንኩ ቦጭን ለመከላከል ብቻ ሳይሆን ጣናን ዙሪያውን አልምተን እንዴት የቱሪስት ቦታና መዳረሻ ማድረግ እንችላለን። እንቦጭድ ጊግበነን ሰጮቅ አቂንቀ ጣነቱ ጅሉ ዘድ እፍርዝን ኪውሽን አውሽን የን ወርደጥ ዙ ችንገነ ብጣ ጻብነቸል ነው ዮ ሀሳቢል ጦሾወዝ ዊገዊግሽን ሰብልጡነ ሀይሽተው ፌደራል ክልል እንዝንም ጻጀጉ ይጥል ለወንተ ሰራሽ ነጦሸኩ አግሮ ለወርድት ዞ በጣጠን ቸለቁድ ሐጽር ሰንጎይ ስንኩም ክልል ልጨንቅሸን ጅልዌል ቃውሻ የነጻብኑን እኔንት ዊስኖድ ቺግርሽናን ስቂ ተርዌዝ ለወርድት ዞ በጣ ሰራሽ ታንሴ ተርዌ ችብረም ፋጥር ሸኩ አትርዝን ቃጥር ስነኩኑን እንዲያርገን ማልማት እንችላለን የሚል አንዱ ክልል ወደፊት እንደ ስትራቴጂክ እቅድ በቅዱ ማካተት ያለበት የጣናን ዙሪያ አልምቶ ለቱሪስት መዳረሻ ክፍት ማድረግ እና ጣናም ደግሞ የሚጠበቅበትን ሴፍ የሆነ ሜካኒዝም መፍጠር ላይ ይሆናል። ጣናቱ ኪስ ክልል ይዞ ጮቃቂንጋ ሀግሮዝማ አልምቱ ጻጃ ቀነዊዝ ሀይስ ተጦሸኩንኩ አውርጭ ሰጭሰተድ ቦጭ አይደለም የሚያሰጋይ ጣና ነው። ጣናን እየተከተለ የሚያርስ አርሶ አደር የሆነ መፍትሄ ካልሰጠ ነው ነገ ከነገ ወዲያ እንዳለሚያ ሀይቅ እናጠዋለን ጣና ምናልባት 20 ዓመት 30 ዓመት ከዚያም በላይ ሊሆን አትርዝን ቃጽር ስነኩን
እጅዙ ኃይልም እቻዝነው ዝልቆ ወክሰይቶ ተቸለው ትግበር አክንወነው ጻይሽተው እንቦጫዩም ጎሶድ ጣናት ቲክን ጉዞ ጉዝ ጨተደንትም ወተነጦሻቁ አምር አምር ትግረ እንኪዝድ ብነቸነኩን ለርን ሰወርግን እምትዝ ጽንኸ ጻብሽ ተቸለው አተክልትዝ መፈረምረን ቲክለኖዝ ኻደገር ቃጽፍነቸነኩን ጁኒል አተክልትዝ መፈረምረን ጽቦ በጣይል እንቦጭ አውቆተ እጆም ቀሶግ ሚኩርሽን ጠኩን በጥር ኪዝል ጧየነድ ግርፋጼዝ ጨክሻየነድ ደይደይል አተክልትዝ መፈረምረን ቲክልና ሰራሸኖ ኻይሽተው እንቦጭን እንዲስፋፋ የሚያደርጉ ምንሰጋቸው ቆሻሻና የደረቅም የርጥብ ቆሻሻ ፍሳሾችም ወደዚህ አንዳይገቡ እንዴት እንከላከል የሚል በደንብ የተተነተነ ሰነድ መስራት አለብን። ክብርሽና ከናቃለት ክንክንደርናም ችንሽሮን በላ ቴሌቪዥን ከምጣና አሰለክ ፍልየን ንቆሻ አልማቆተግስ ሀግራገተ ገዘ እንዝገም ቆሽ ክልል ትለኩ ገባን ዘታ ሾዎቹ ሚዝራ ሰዓት ይርገን ችንሽን ጽምናሪቴን ሾዎቹ ሚዝራ ሰዓት ዴት ሚዝራን ተዛችን ውስጥ ዘመኑ መልሰን ስቱዲዮ ልንገችን ሾዴን ዘመኑ ወስደሃነ ተትርት ወስደሃነ ኢንተርኔት ወርገ ሚዝራ ጻይርኩር ቀሰንግና ሚዝራዴን ሊንገትረ አልቋዙ ፍልየ ሊንገች ክስጭ ሊንገዙ አምርስ ቁርሱ ፍለን ትክልል ሚርሾዝ ወርገ የትገበንኩ ወርገ ሚዝራ ኮዴት ይና ሚርሸተስ ችንዘናይ ቀስለነቸልኩ ንቀሰኝ ነህና ርክታንት ሊንገሽ ክስጭ ሊንገዙ ፍለንት ክለነስ ሳቴል ችግነኩን ጫራ ተርጣቀ ነጅ ቅጻይሽት ጻይጻይሽት ሲን አርፌል ጥንኩንና አርፌስ ክርም ሃምላቲስ ፍለንት ክለነዙ ሀገር አቅበተግስ ጻንግሽቶ አቀኩነቴ ነነ እን ፍለንት ክለነዙ ጻይነው አምብሬዙ ጻንጋድም ለርን ሶጣ ግንብት ለርን ሶጣ ሊንገሽ ክስጭ ሊንገስ ክርም ሀገር ተግዝ ክርም ሽኩ ዩነቴ ዶክተር አብይ ንን ነጉጭ ክንዝጋንቆሽ አግሮ ቃወጭክ አቅን በላከሊልም አተመስገን ጦርነክ ላት ቃወጭክ አቀሽት ታትነ ትግረ አርብ ክርምሽኩ ዩነቴን እን ፍለንት ክሪንዙ ግሬዝ አርክሽታን ትንገድ ተረክሲ ዘምተን አቂል ለርን ቢሊየን ፍለንት ክሪናስ ሀል ጻይሽ ተሰራሽታን ችክሸኩ ዩነቴን እንዝም ኦቅመስ ክርም ሊንገሽ ክዝጽቂሎ አምረስ ቁልትስ ክርም ቅነ ጉሽተ ጉሽተ ጉደነ ሰራሽታን ችክሸኩ ዩነቴን እንንት ሰቲዝም አቅሽ እን አልቋዙ ፍየደን ቃው ቃልድ ጁነ ሀየ ነው ብዝሃር ወይ ሀየ ነው ዜን የው ቃው ቃል ዜን ሰራሽታን ችክሸው ዩነቴን ሰላም ነነ አቅመ ወርገ ቀሰው ገበኑ ነኝ ይውዴት ኢናምር ሸጣስ ቺንዘናስ በውል ወርገ አቅመ አርክስታን ትንገድ አግሮክ ስልጣን ጉሪት ኸዝብጭክ ቆሽ ነውት ኒስ ኪርም ሳይላሽ ቀንገ ጉስቱ ጉደነስ ኢትዮጵያትል እንስቦክ ቃልሽቲ ዩ ጉደነ ዜኖ ቸርሽኩ ነክሶክ ፍለን ትክረኑ ቸርሽኩ ሻቆላ ዛኩር ሚሊየንስ ኒ ፍለንም ቺክርሽሙ ሰትዊን ዩኒቲንግ አቅመ እንዝም ቆሽ ኢትዮጵያ አለምቲስ ሪካርድ ኪልድሮ ሰትዊን ዩኒቲንግ ኢትዮጵያ ትንገድ ነቅጾ ህዝብ ጻይሬዝመ ነቅጾ ፈራቁ ዝበዝ ቆደ ጻይሬ ህንድ ቲስቅ አውስር ኢትዮጵያ አለም ቲስቅ አውሮ አቅነሌት አለም ቲ ሚዝረዝ ዊን አለም ቲ ሚዲዝም አርቅሽቶ ሰትዊኑና ነንም ነንቱ አምሬዝም አይን ቱርቃ ጽልዝ ሰራሽተታ ጻብሽት ሰራሽታውን ችክሸኩ ዩኒቲንግ ጥቅልዝ እንስቦግ ሲዘ ቢሊየን ቲክርሽ አምሮ ዩኒን የኖቸር ሸቆቅማ እን ሲዘ ቢሊየን ፍለን ቲክርሽን አንድም ለንሻቆ ሚሊየን ህዝብ ሲትብሽኩ ዩነቲን አቁመት ውስጥ ጭቁ ዩነቲን ነንቱ ጻይኖ አምሬዝም ላው ቢሊየን ቆሽት ጥቅለዝ አኮ ቢሊየን ፍለንቲ ክርሽተ ፍልብሎ ጻብሽታን ችንክሸኩ ዩነቲን ነነ እንሰትዴን አቁመት ንገድ ሩጡመ ሩዳውም የሬት ተሮዝ ቃል ነው አቅሽም ነንት ሰት ዛቃንደ ከየው ፍልብሎ ጻብሽታን ችንክሸኩ ዩነቲን እን አቋዙ ፊሌ ግሬዲን አቅሽታን ትንገድ አለምስ አርብ ሲዝርን ላንጥ ትርጊዝዝ ኢትዮጵያ ስኮሽ ለርን ላንጥ ትርጊዝዝ እን ፍለንቲ ክለኖዙ ሰብዴን ሀገር አቅብተግዝ ማነ አለም አቅብተግዝ ሰራሽታን ችንክሸው ዩነቲን ግሬዝም ኪብርዘኖዝ ማነ ክለኖ ሰብስኪ ብርሻን ችክሾ አቀኖ ይዙ ገበ እኩ የነቴ ነህነ ብላ ክልልዝም ላውን ወቅተ ላንጥርና እኮ ላውን ወቅተ ላንጣ እኮ ቢሊየን ፍለንት ክልሽን አንስ ፍሉሎ ኬርም ሽኩ የነቴ ወክምርት ጎተርናንድ ያው እንግዝ ቦግ እንፍለንት ሚርሾዝ ጽንክት ወረን ቃል ስንኩ ዩዴት ና ሚርሸት ስችን ዘናንስ ወርኝ ሊንገትረ ሊግ ስዝመ ትራንስፎርሜሽን ሃሌዝ አውሮፓ ትግዝ ግዘነዝ ለርንሽኸዝ ለርንዝ ለርንዝ የነቴ ለርንሽኸዝ ለርንዝ ደንዝ ሲፍርንሽተ በንዞሪን ለርን ለርን ላይሲ ለርን ላይስ አቆ አለምት ደንደን ሲፊንትስ ፍሉሎ ጻብሽታን ሽንሽክ አርክሽታን ትንግድ ለሶጥርን ምትዝ በውግ ዊኖ አለምት ደንስ ሲፍችን ዘው አቀንዴን ሲዝርን ላይስ ዊኖ ነናቀንት ቺቴች ተጉደነስ ኸዝብ ወይም እቅ ፍጥሩ ጻጀሪት አሮሸነውስ ቆይሽዘኑ ሰይትች ጽቦ አቀንስክ አለም ኻደገዝ ጎ ፍትራን አቀንጅክ ጻያጻይሽት እን ኻደገል ፍረኖይስ በውግ አለም ወርቅመት ቃዝ ተጥቆሾ አቀንስክ ደንም ሩህ አቀንጅክ ሩህ አቀኑድ አመን ሻንስክ አለም አቅብ ተግዝማና ሀገር አቅብ ተግዝ ሰራሽታን ችንሽኩ የነቴ እንዝም እንዝቦግም ኢትዮጵያትል
ጽቡቅ ደን ዝ ዓይነት ወርኝ እዩ ሪትፅንኽ ካል ሳይድ ወርኝ ዋልተሽክል ለርንፃይጨ ዓይነት ለርንላንጣ ዓይነት ዋልተሽክል ለርንላንጣ ዓይነት እፅዋትን ፅበኑ ድ ትፅንኽ ካል ስንኩ እኒነነት ኢትዮጵያ ደን ፃጭ ተያርንገድ ንክሶ ደና ዓይነት ፃይረ ያርንገድ ቆይዛው ክዝብ ውናን ኢነርጂ ኣሩሽን ውል ቆይዘን ዙ ኣቕንቲ ዊን እየዋቐን ኢትዮጵያ ቅምቲ ደን ድን ኣቐው ዊንንገድ ኣረሰኩና እኒንም ንንማቐሽ ዋልተሽክል ለርንላንጥ ዝኒ ኣቐቁ እፅዋተን ድ ሃይሽትን ላጥም እፅዋትን ቆይሽትን ትክርሽጥ ፍልብሎ ፃብሽ ችንሸ ኮይነት ወይ ከምረትል ኣም ኢትዮጵያ ትነ ዝ ነንቱ ሊንሽ ክዝፅቅሊኛ ዙ ፍለን ቲክለንድም ሩዘናስም ቃውሳ 10 ፃብሽተ ችንሸኩ ዲቆ ኣምሮዩ ዝሚኩረድም ኣቕመት ውድቀሰብ ዊኑ የኖ ቸርሸኩ እንቅ ዝምረስፍኖ ዊኑ የኖ ቸርሸኩ ነን ኮረነሽ ወጅግ ፃያፃይሽቲ ዝምረስፈነ ዊና ዋቕሽም ላውጅርስ ንሉ እግዝን የኖስ ቲክርሽ ተካሰብ ፃይሽኩ እኔን ላው ዝምረስፈነ ዙ ጉደን ዊና ዋቕሽም እግርገዳ ዝፅዮን ካስ ባይነግም ፍለን ቲክለንድ ነ ሙላሰን ድም እጊት ዩሽ ተዋቀ ዚያ ወርም ችክሰ ተርጥዮን ካስ ባይነም ነት እነዚም ወይ ከምረት ደን ዝሙ የጉሬ ወይ ከምረት ጭሰች ስንተግዝ ቃቦታ ቀኩ ኣታድሰ መሳይ ምይጋን ትነድም ወይት ብፁ እፍርትድ ሲርየ ፃቦ ብፅ እፍርት የት ቺዘ ቺዝ ሰው እነዚ ገንቆች ወይት ኢኮኖሚስ ኣርወነየቁ ፍለን ቲክለናንስ ሰራሽታም ችንሸኩ ኣግሮ ኢኮሎጂካል ልውጠናሰኩ ቲክልሽንት ትክር ሽጥቀም ካልእ ፃብሽቲ ሰራሽተ ችንሸ ኮይነ ንስ ብጉ ፅንኸ ዝ ችክሰ ይኑ ነንም ፅንኸ ስትሪ ፃብሽቲ ሰራሽ ጥቀ ሚኩረ ፃብሽተ ወይ ችንሸ ዶ ነ ወይ ከምረ ትሰሰን ተግዝ ጭቁም ፃይጨ ሚሊዮን ችገን ወይ ፃይጨ ሚሊዮን ፍለን ትክለናንስ ፍልብሎ ፃብሽተ ችንሸ ኮይነ ወይ ከምረት ለም ኣቕሞ ወርኛ ወይኑ የሪት ዊቱ ችንዘናንስ ወረ ዋልጠ ሚሊዮንዝ ዋልጠራ ሲዝርን ሲዘ ትክርሽኩ ኣቕመት ጭቁነ እንዳጊዝም ሊንገ ሚሊዮንዝ ኣኮሽክዝ ሰውጥርና ኮሽክዝ ኒሄ ፍልፃያንገድ ወይም ችግኝ ፀያንገድ ወይ ከምረ ብሄር ክሳሰነስ ችግኖም ዝረድን ቃልሶ ኮይነት ይና ሚርሸጦም ነንቲ ሰቲዝ ወረ ገበኩ ወይ ከምረትል የወድም ላይ ገበዝ ወረ ወይትል ነንቲ ሰቲዝ ሲዘ ሚሊዮንዝ ላፅቅያ ኮሸክ ችግኝን ወይትል ጠንኩ ቲክለናንስ ነት እንዳይ ችግነኝ ጅም ወረጥ ዝጎችን ዘነሱ ሰብ ሰራሽ ትኩነ እንኳን ሸ ነት ወረጥርነት ኣቕምት ውድ ለምርነት ግረ ቀበሌ ዝጎችን ዘነሱ ሰብ ድንም ሰራሽ ታ ክሽኩነ ንሰት ነት እንዝም ኣት ታድሰ መሳይ ችን ዘሞ ዝረድን ቃልሰ ኩነ ንዝም ጣግርቂስ ቲክልናንስ ካሊእ ፃብሽቲ ካሊሽታ ችንሸ እስወይ ጅዋቃ ንጅግ ፃየ ፃይሽተ ነነ ቲክርሽጠ ካሊሽታ ችንሸ ነንተሰቲዝም ያው ሃገር ኣግብ ተገዝ ዲቆ ኣርብስ ኪርምሽ ዋቅሽም ወይ ክትላቃ ንጂ ተረዊስ ካሊእ ፃብሽቲ ካሊእ ዩውሽጢ ኪርምሽጠ ቃውሰ 10 ሽትር ሃትሸን ችንሸ ድነተ ወይ ከምረ ብሄርግ ሰች ሰነተግዝ ሰሩን ፃይጨ ፍልዝቅ ጣቢፅ 10 ሽንኩ ነንቲ ሰቲ ዝነት እዩ ሊንሽክዝ ዋልጠላ ሄክታር ዝበም ኣስል ሽኩ ነት ቲክርሽ ትን ሓስብ ሸኩ ፍለን ዓይነት ድዛይ ወረኛ ኢና ንዲወረ ጣቅሎ ዝዘፍ ቲክረናስ ሓስብ ሸኩ ላውድ እየ ሚሚ ባህር ዘፍ ነ ወይ ባህር ዘፍ ዓይነት ተኒስ ወይትል ቲስማሙ ባህር ዘፍ ቲክረናስ ንዝገንቆሽ ግበ ዝዘፍ ቲክረናስ ማርሽተኩ ፍለን ዓይነት ተኒስ ወይት ቁዱና የኖቸልሸኩ ነት እየ ነነ ኮረና መላሰንዝ ኮረና ሽወዴን መላሰንዝ ዝምረዝ ትክርሸነው ዊናዊስ ዊናውዴን ላውችተው ገበፃቦኩ ላይችተው ገበፃቦድ ወርኛ ኣንስ ቦግ ፍለን ትክለ ደቀና ከዮ ችክሰ ወይኑ ወይ ከም ብሄር ክሳይ ሰንተ ችተ ዝሚነት እየ ችክሰ ደወረኛ ወይ ከምረት ዝበድት ሲርየ ፃቦ ወይ ከምረት እስወ ዝዋቅ እንዴት ሲርየ ፃቦ ትክርሽን ትክርሻም ኣንስ ቦግ ነንጭቋዮም ወይ ከምረትል ላጢስቺ ትውድ እስወይ ዝዎ ኣቐንዴን ሊንስ ፊርዋዮም ዊትርክ ጫረ ቦዝ ኪርምቲ ካምልትር ወይ ሲንትል ኪርም ሽጡ ውሽጢ ሃይሽተዋዮም ሜትሮሎጂ ምቃልሳ ንዴነት እየ ወይትድ ዊቱ ፍንጡ ዩ ኣቐንስክ እስወይ ዝዋቐ ንድም ኣረሰው ኣየዋ ቐንስክ እኔት ሲርየ ፃብሽቲ ቲክለንጡሾ የውድን ላው ገበየንና እነስበጉ ፅንኻልም ሲርየ ፃብሽቶ ዮም ፅንኻል ሲርየ ፃብሽቶ ኣየዋ ኣቐነጅግ ፃየ ፃሽቲ ወርግ ኣጋልዛን ችንሽል እነስበጉ ዝምረዝ ንቕፅቡ ቲክል ሸኩ ንቕፅ ፃንድ ኣራሶም ነንቱ ዳ ቐንቺ ጠፃብድ ወርግ ንልቁዝ እግዝን የሆነውስ ቲክር ሽ ተፃብሽትኩ ሽወይዙ ኣጋል ድም እነዚ ቀሱ ኣጋል ይጨ ቸለኩ ይግል ዩ ዘነት እ ምላሰን ድም ወረኛ ንለስ ቲክር ሽ ተፃብዙ ላውጅር እስኪ ዘመንንል ነስሮ ሚዝረድ ቀሱ እ ችተ ዘንቆሽ ወይ ከምረ ብሄረ ቂሰት ናይ ቀስ ሃገር ግበተግዝ ነንኣቁማ ሻቆላ ዘኩርና ሚሊዮን ፍለን ቲክል ሽንኩ ንቆሽ ጠቅላተ ሚኒስተር ንቅትዊና ስልክ ልክ ክታክልትርካይር ፍለን ቲክል ንብዙ ፃዲቁ ድግሽታ ዝበሉና ችተ ዝምፃድቀ ነውዝ ዋቀ እንተ ደ ቆጣ እዮም ናንትላሽ ቲክል ሸንክተርኩ ክትጋል ፅራንትም ላርላንጣም ትስቲክል ሸንክተር ግን ፃድቀው ዝዋቅምቲ ንንስ ወር ኣይርገብ ኣስር ሸውድ ሻቆላ ዛኩር ሚሊዮን ኣቁመት ክሸቁ ደስ ወርቁቶም ግዜ ኣይፃድቅን ኮይ ወዴት እስኪና ቃለጢስ ሚዝረ ፀየር ዘኩሽ ንግል እየ እንዝቦግን ሚዝረ ነስና ስፊር ወይ ከምረትለት ኣይንድ ችግኖ ሚዝረ ድወርኝ ቀበሊትል ነንቲ ሰቲዝ ኣርሸዝ ወይ ጉዝጨተዝ ወይ ቲክሎ ኣካል እንቅ ዝቅነት እ ንሉ ዝዩሰ ፈነሳ ወይ ነንቲ ሰቲዝ
ጽፈሽ ግን ጥማቀሽ ጽፈሽ ግን ትክል ነው ንታቀም ግዝን ሲዝር ግን ማኩር ግን ላማንነ ንታ አግዝን ትክል ነው ቁጥ ጻይ ነው ከዝብጅክ ላብታ አቅን ግን በጣም ማረሽት ትክልን ዋጥረኑት ግን ታኸን ኸነው ጆዋቅን አቃንስክ ነን ላይ ላይጁንን እስወይዙ አቅንዲን ቀሶየ ትክል ድርዋል ዋጥል ድራን ታኸን ነገርሽም ጽይታቸለኩ በጥይዙ አይነትን ማነ እስወዙ አቅንዲን አይተ ወይትል ግን ታኸን ኸነው በንዘዋ አቅኑዲን እቀን ትክሩት በንዘው የኛ አይተ ነንም ወይኸምረ በህርክ ጽይሰንዲን ቃወጥ ዘይማነ ሙሄጉት ዘን የትልብ ልብ ተክነኩ ወረኝኒን ሚጨበነውዳ ዝምረስ ፍርን ቲክን ዋጥራኑዲን ጻይ ተጻባው ድዝጥን ጻውር ዋጥር ድርካል ድራን ድዝነኩ ይዘኩ እሶይዞ አንድም ቀሰዋ ያዋቀን ስከነት ነን ግን ንግሉዝ ዮናስ ሰብስታውን ይችን ሹድ እንዝበው ሃሽት ዘ ሪፖርትም ንቅሳውን ቲክን ኑን ያንጊ ጻይኑን ይዊዙ ሪፖርት ማዝን ትረንደ ወይም ቲክር ክርዝራንዳ እኩለ ተራው ሙሄጉት ጻይ ቀበለል አንቁጣ ቲክር ሹየኩ ሞተ ዛይሽ ቱጅቶክ ሪፖርት ዛይሽቶክ ንዝለ ዋጥር ድርካል ድራንድ ግን ዘገበዝ ፍርናንድ ማና ቺቴችቶ ምድረስ ቺቴችቶ አካርዝም ቃልናንዳ እኔን ወጣቁ ጉደነስ ፍራን አይዋቀንስክ ነንተሰትስ ግን ወይኸምር በርግ ሳይንሰን ተግዝ ጽፋሽ ግን ታቀው ጽፋሽ ግን ተጽንታ ይሉ ይውሽተ ቲክለው እጅርዝቆሽ ግን ታቀምቱ እግዘዝ ይውሽተ ንቀምታ ኸንኸን ተሮ አምሬስ ቲክል ድረቁ ቲክል ዘክ ፍለንስ ዋቀር ጻይም ዋቀር ዳቁም ይሬት ግን ዋቀር ነውዝ ሚዝረዴት ጻይ ነውዝ ማነ ቲክን ክነ ነውዝ ጻይ ተጻብሽቶ ሚሬዴን ቀሶ ኤኒቲንግ ላይድ ወርኒንግ ጽንኻዚን ቲክል ቻንቹ ሹነን ተሰት ጽንኻይነት ወርኒንግ ወይተ ጻይ ጥንገ ቻለቁት ወይት ጁነጂክ ቲስመም ጥንገ ቻለቁት ወይት ኢኮኖሚስ አሩጥንገ ቻለቁት ጻይ ጽንኸል ሲር ጻብሽቶ ቲክል ነውድም ላው አይርገበ ኤኒቲ እኔን እንትቦቁ ጽንኸ ጻብሽቶ አጠ ቻለቁ ወይ ጽንኸዴን ቲግሪል ግሪዮም ወይ ጽንኸል ሲር ጻብሽቶ ሰራሽቶ ዮም ኤኒቲ ነና ቃንድ ጽንኸል ሲር ጻብሽቶ ሰራሽቶ አቀኖዲን ወይጅክ ፍራቁ ፍለንቺዝን ቲክሎኖ ቸርሾዚያ ጻያኖ ይዙ አገነደም ንዝጅክ ላብጠል ይግጻቸለው አቃንስክ እኔን ቀሰው አገነኝነ ቸልሰኩ ይነቴ ነንተሰቲዝም ይንም ይናንተገድ አንቁተ ጻጀ ሚሊየን ቺግን ቲክርሻንድ እግዝግዘዚ የሆነ ቸልሾ አቆዚ ፈኗጠ ጦሸኩ ይነቴ እኔንም ቀበለላሽ ሳራሽ ጦሾ አቀኖሪት አርቃኖ ጦሸኩ ይነቴ ነና ኢትዮጵያ ተላን ላንጠ ትረግዝ ቲክርቻን ቺግሾ ፍልዙ ቲክልንዲንም አሁን ኢትዮጵያ ቹነዘነ እቲ ወኸምረትልም ሩጠ በንሽ ቶዚ እንተ ግሳራሽ ተኑ ጦሸኩ ይነቴ ብላክል ማቀሽ ነን ሰቲዝ አውር ጨሰች ሰቲዝ ኪርም ፍልሮ ጻብሽ ታን ቺግሾ አሁን ቲክርሽቱ አቀኖሪ አውል ቲክርሽቱ ዮዲት ወኸምረትል አቀው እኔ አርቅሽቱ ገበጆም እንግሬዚን ይሽቱ ግሬ ይውሽት ዮም አቅሽም ከኸብር ዲነንም ልብታው እቺን ሾሪ ቴንግ ሳይላትስ አርሸዲን ዘፍ ቲክለኑ እንደ ዘፍ ሩህ አቀኑ ለት ልብታው እቺን ሾፍ እንስ ቦጉትን ቲክል ንት ቸነ በረኖዙ ንት ማል ዲቆኖዙ አቀኑ ለት በራንዌንና እልቱልቱ ሰቢል ማቀሽ ጉዘኑ ሰቢል ማነ እንከ እልቱልቱ ሰቢል ማቀሽ ዘፍ አጉር ቆታ አሩ አቀኑ ለት ከኸብር ልብታው አቀንስክ ንቀም ቲክል ታኸነ ነው ገበጽ በኖድ ወይጅክ ቲስመም ታቸለ ወይም አብርታቸለ ቲክልን ዝመ ጻያጻይን ሰራሽ ታውቺን ሾዲን ነንት ሰቲስ ቀሰው ሚሬ ወይም ቀሰው ልብትን የኖቸል ቸኮኔቲን ይናምርሽጥም ሰላም የሚጨበን ነውዲን ሚዝረዲን እኔን ተከኩ እንግዲህ ተራዊት ላብጣ ቲክለ ነው ይልማና ቺተችቶ ሚዝረ ይሆነው ይና ሚርሽጥ ክላብጣው ተጻምነከና አንኩ ኔቲን ይጎቲዝ ሚዘንዘክ ያና ሚዘንዘክ ክብርሽነ ግን አቃለ ቲክን ክንድርና ወንድርኖ በላይ ቴሌቪዥን ሀምጣን አስለ ክፍሉ ዝውጅን አንጥ ይዘታችሁኑ ቲክን ክንድርና ተቀቀን ጻብን ሚዘንዝነ ኩላ ጤና ሰው ተጨቀሰው ግስ ሰዓት ወንድር ቀወነው ሰላማዊት ጌታውን ስማ ሚዝረዳል ሰነው ስፖርት ዘመን መልሰ ጭቅላጣው ይተጻብን ቢጋጥ